ሰላም የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሁሉ አማን ነው። ዛሬም እንግዲህ ኦፕሬሽን ማኔጅመንት ዩኒት 1 ላስት ፓርት ዛት ሚንስ ፓርት 4 ፕሮዳክቲቪቲ የሚለውን እናያለን። ዛሬ ዩኒት 1ን በዚህ ፓርት እናጠናቅና ዩኒት 2 ደግሞ እንጀምራለን ማለት ነው። ፕሮዳክቲቪቲ የሚለውን ከመጀመራችን በፊት ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታረጉ በአክብሮት እንጠይቃለን። ያረጋችሁ የተለመደውን ላይክ ለጓደኞቻችሁ ሼር በማድረግ እኛንም እንድታግዙን ስንል በአክብሮት እንጠይቃለን። ቀጥታ ወደ ዛሬው ክፍል እንግባ እስኪ። ኦኬ፣ የዛሬው ለሰናችን ፕሮዳክቲቪቲ የሚለውን የዩኒት 1 ኦፕሬሽን ማኔጅመንት ዘ ላስት ፓርት ነው የምናየው። ፕሮዳክቲቪቲ ምንድን ነው የሚለውን በመጀመሪያ ደረጃ ስናይ what is productivity? አንድ ሰው ውጤታማ ነው የሚባለው ምን ሲያደርግ ነው? ራይት ያለውን ጊዜ በአግባቡ ሲጠቀም፣ ጊዜውን በአግባቡ ተጠቅሞ ውጤታማ ሲሆን፣ ራይት ከኦፕሬሽን ማኔጅመንት አንፃር ፕሮዳክቲቪቲ ምንድን ነው ስንል ዴፊኒሽኑ ፕሮዳክቲቪቲ is the value of outputs produced divided by the value of inputs resource, right? Input resource. ምንድነው ፕሮዳክቲቪቲ? ያለ output divided by input ነው in shortly, right? in shortly እዚህም ጋር እንደምታዩት productivity means output divided by input ነው። እዚህም ጋር ያለን ያለው productivity is the value of output, that means output ምንለው መጨረሻ ላይ ፕሮዲዩስ ምናረገው ጉድ ከሆነ ሰርቪስ ዴሊቨር or ፕሮቫይድ ምናረግ ከሆነ ሰርቪስ ያለንን ኢንፑት ተጠቅመን ምን ያህል ነው አውትፑታችንን ያመጣ ነው የሚለውን ነው ያው ሬሾ ምንሰራው፣ ራይት? ስለዚህ ኢንፑት ስንል ደግሞ ዌጅ ኮስት አለ፣ ራው ማቴሪያል ኮስት አለ፣ ኮስት ኦፍ ኢኩዊፕመንት አለ፣ ኮስት ኦፍ ማሽን አለ and so on, right? and so on ያለንን ኢንፑት ተጠቅመን ምን ያህል አውትፑት አመጣ የሚለውን በሬሾ መልክ ስንገልጸው ፕሮዳክቲቪቲ ይባላል። ወይም another definition is the ratio of outputs to inputs is called productivity, right? ፕሮዳክቲቪቲ ኢንፑት ስንል ቅድም እንደነገርኳችሁ ነው ላቦር፣ ማቴሪያል፣ ኢኩዊፕመንት፣ ማሽን and so on, right? መጨረሻ ላይ የሚመረተው ፕሮቫይድ ሰርቪስ ሊሆን ይችላል or ጉድ ሊሆን ይችላል፣ right? ጉድ ሊሆን ይችላል። ስለዚህ የአውትፑት እና የአውትፑት ቱ ኢንፑት ሬሾ ፕሮዳክቲቪቲ ይባላል። ሁለተኛ ዴፊኒሽኑ ነው። ሶስተኛ ዴፊኒሽኑ ደግሞ in other word productivity is a measure of how efficiently inputs are being converted into output, right? productivity ምንድነው ሜጀር የሚያደርግልን ስንል ያለንን ኢንፑት እንዴት አድርገን ተጠቅመን ወደ አውትፑት እንደቀየረው የሚያሳይ ሜጀር የሚያደርግ ኢፊሺየንሲያችን ሜጀር የሚያደርግ ፕሮዳክቲቪቲ እንለዋለን ማለት ነው። ፕሮዳክቲቪቲ እንለዋለን። it measure how well resource are used, also እንዴት ሪሶርሳችንን እንደተጠቀምን used እንዳረግነ ሜጀር ያደርጋል ፕሮዳክቲቪቲ። ስለዚህ the more efficiently a company uses its resourceን በአግባቡ efficiently በሆነ መንገድ በተጠቀመ ቁጥር ፕሮዳክቲቪቲው እየጨመረ ይመጣል ማለት ነው። እዚህም ጋር የሚለን እንደዛ ነው። more efficiently a company uses its resources the more productive, right? የካምፓኒ ሪሶርስ ደግሞ በአግባቡ ካልተጠቀመ ፕሮዳክቲቪቲው ሞር ሳይሆን ለስ ነው የሚሆነው፣ ራይት? ዝቅተኛ እየሆነ ከጊዜ ዝቅተኛ እየሆነ because of የሪሶርስ አጠቃቀሙ efficiently አይደለም፣ right? efficiently አይደለም in short። ስለዚህ productivity means output divided by input ነው ማለት ነው። input ነው። we can use these equations to measure productivity of one worker or many, as well as productivity of machine, as well as its productivity of department or the whole firm, even a nation, right? even a nation ምንድነው የሚለና ፕሮዳክቲቪቲ ሜጀር ስናደርግ ሲንግል የአንድ ወርከር ፕሮዳክቲቪቲውን ካልኩሌት ኦር ሜጀር ልናደርግ እንችላለን፣ ወይ የብዙ ሰዎች ፕሮዳክቲቪቲ ሜጀር ልናደርግ እንችላለን። ይሄ ብቻ በዚህ ብቻ ሳይቆም የማሽንን የአንድ ማሽን ወይም የብዙ ማሽን ፕሮዳክቲቪቲ ሜጀር ልናደርግ እንችላለን። ዲፓርትመንትስ ኦፍ ኦፕሬሽን፣ ፋይናንስ፣ other departments is measure productivity the whole the firm, that means the whole organization, your organization አጠቃላይ productivity, that means the whole firms or entities or organization ምንለው
ጀነራሊ ቶታል ፕሮዳክቲቪቲ ነው የሚነግረን። በዚህ ብቻ ሳያቆም ፕሮዳክቲቪቲ እንደ ሀገር እንደ ኔሽን ደረጃ ሜጀር ማድረግ ይቻላል ነው። ስለዚህ ፕሮዳክቲቪቲ ሲነሳ ሶስት ነገሮች ይነሳሉ። ቶታል ፕሮዳክቲቪቲ የምታያቸው ፕሮዳክቲቪቲ ሜጀር ስናደርግ በሶስት መንገድ ልናደርግ እንችላለን። ራይት በሶስት መንገድ። የመጀመሪያው ያው ቶታል ፕሮዳክቲቪቲ ሜጀር ነው። ሁለተኛው ፓርሻል ፕሮዳክቲቪቲ ሜጀር ነው። ሶስተኛው መልቲ ፋክተር ፕሮዳክቲቪቲ ሜጀር ነው። ሶ the first things is ቶታል ፕሮዳክቲቪቲ ሜጀር የሚባለው ምንድነው የሚለውን እንይ። when we compute productivity for all inputs we are measuring total productivity. so ስለዚህ ቶታል ፕሮዳክቲቪቲ የምንለው ፕሮዳክቲቪቲን ኮምፒውት ስናደርግ ሜጀር ስናደርግ የምንጠቀመው ኢንፑት ሁሉንም ኢንፑት ነው። የሚቀረን የተጠቀምነው ያንን ፕሮዳክት ወይም ያንን ሰርቪስ ለማምረት የተጠቀምነውም ሁሉም ኢንፑት መግባት መቻል አለበት። ላቦር ሊሆን ይችላል፣ ማሽን ሊሆን ይችላል፣ ካፒታል ሊሆን ይችላል፣ ራይት ኤምፕሎይ ሊሆን ይችላል፣ ራይት ሶ ያ ነገር ቶታል ፕሮዳክቲቪቲ ሜጀር አደረግን እንላለን። ሶ ቶታል ፕሮዳክቲቪቲ ዲስክራይብ ዘ productivity of an entire organization, the whole organization. total productivity measure የሚያደርገው the whole organization productivity ነው, right? the whole። ስለዚህ እዚህ ጋር ስንመለስ ምንድነው የሚያሳየን? total productivity is output produced divided by all inputs used። ያንን output produce ለማድረግ የተጠቀምነው ሁሉንም ኢንፑት ማስገባት መቻል አለብን። ሶ ይሄ ነገር ቶታል ፕሮዳክቲቪቲ ይባላል ማለት ነው። ቶታል ፕሮዳክቲቪቲ ይባላል፣ ራይት? ቶታል ፕሮዳክቲቪቲ። ስለዚህ let's say an example. So for example, let's say that the weekly dollar value of a company outputs such as finished good and working process is $10,200 and the value of its inputs such as labor, material and capital is $8,600. the company's total productivity would be computed the follow. ምንድነው ያደና የአንድ ካምፓኒ የፊኒሽድ ጉድ እና ወርኪንግ ፕሮሰስ ላይ ያለ በብር ደረጃ በዶላር ደረጃ $10,200 ነው። ይሄን $10,200 ፊኒሽድ ጉድ እና ወርኪንግ ፕሮሰስ እንግዲህ ሲጠቀም ላቦር ተጠቅሟል፣ ማቴሪያል ተጠቅሟል፣ ካፒታል ተጠቅሟል። የነዚህ ሶስቱም ድምር $8,600 ነው ያለን። ስለዚህ ቶታል ፕሮዳክቲቪቲን ኮምፒውት ስናደርግ አውትፑት ጀነራሊ ፕሮዳክቲቪቲ አውትፑት ሲካፈል ለኢንፑት ነው ካለ ስፔሻሊ ቶታል ፕሮዳክቲቪቲን ስንሰራ ምን ይቀየራል? ኦል ኢንፑት ይሆናል ነው። ሌላ አዲስ ነገር የለውም። ኦል ኢንፑት። ስለዚህ አውትፑታችን $10,200 ነው ሲካፈል all inputs, that means the inputs of labor, material and capital is the subtotal $8,600, right? ስለዚህ ሁለቱን ዲቫይድ ስናደርገው $10,200 divided by $8,600 is 1.186 ፕሮዳክቲቪቲያችን 1.186 ይሆናል ማለት ነው። ስለዚህ many times it's much more useful to measure total productivity of one inputs variable at time in order to identify how efficiently each is being used. ስለዚህ አሁን አንድ ኢንፑት ብንጠቀም ምን ይባላል ስንል ሲንግል ፋክተር ፕሮዳክቲቪቲ ይባላል። ሲንግል ፋክተር ፕሮዳክቲቪቲ when we compute productivity as the ratio of output relative to single input, right? the ratio of output divided by input is productivity ካልነው the ratio of output relative to single output ከሆነ ደግሞ ምን እንላለን? ፕሮዳክቲቪቲያችን ፓርሻል ፕሮዳክቲቭ ነው እንላለን። that means ፓርሻል ፕሮዳክቲቭ ነው ስንል ምን ማለታችን ነው? ሲንግል ፋክተር ፕሮዳክቲቭ ነው። ሶ ፓርሻል ፕሮዳክቲቭ ወይም ሲንግል ፋክተር ፕሮዳክቲቭ ኳልኩሌት አድርጉ ከተባለ it is one input ነው የምንጠቀመው። 3-4 ኢንፑት ቢሰጠን ከሶስቱ አንዱን መርጠን ፕሮዳክቲቪቲ ኦፍ ማሽን ከሆነ ስለዚህ የማሽኑን ፓርሻል ፕሮዳክቲቪቲ እንፈልጋለን ወይም ሲንግል ፋክተር ኦፍ ዘ ማሽንስ ፕሮዳክቲቪቲ እንላለን። ሶ በዚህ መንገድ እንሰራዋለን ማለት ነው። ስለዚህ እዚህ ጋር ስናይ ፓርሻል ፕሮዳክቲቭ ሜጀር ወይም ሲንግል ፋክተር ፕሮዳክቲቪቲ ሜጀር ስናደርግ አውትፑት ሲካፈል ለሌበርን ብቻ
only one input ተጠቅመን ፓርሻልን ፕሮዳክቲቭ ሜጀር አረግን እንላለን። አውትፑት ዲቫይድድ ባይ ማሽን ሊሆን ይችላል። ሁሌም ማስታወስ ያለባችሁ ኢንፑቶቹ ሲንግል ናቸው። ሲንግል ፋክተር ፕሮዳክቲቪቲ የተባለው ለዛ ነው ፓርሻል የተባለው ራይት። ሶ የማቴሪያልን ፕሮዳክቲቪቲ ሜጀር አርግ ብትባል that means ሲንግል ፋክተር ነው የተጠየቀ ራይት፣ ወይም ፓርሻል ፕሮዳክቲቭ ሜጀር ነው የተጠየቀ። ስለዚህ ፓርሻል ፕሮዳክቲቪቲ ኦፍ ማቴሪያልስ እኩል ነው አውትፑት ዲቫይድድ ባይ ማቴሪያል ኢንፑትስ ብለህ ትሰራዋለህ ማለት ነው። ወይም አውትፑት ዲቫይድድ ባይ ካፒታል ሊሆን ይችላል ራይት፣ ካፒታል ሊሆን ይችላል። ስለዚህ ሌትስ አሁን ማን ኤግዛምፕል እንይና the following are two examples for calculations of partial or a single factor productivity። እንግዲህ ሁለት የተሰጡን ኤግዛምፕሎች አሉ። እነዚህ ሁለት የተሰጡን ኤግዛምፕሎች ፓርሻልን ፕሮዳክቲቪቲ ካልኩሌት የምናደርግባቸው የተሰጠን ለኤክሰርሳይዝ የሚጠቅሙ ኤግዛምፕሎች ናቸው። a very often production 346 pastries or cakes in 4 hour right, 4 hour. What is the productivity right? አሁን አንድ ኬክ የሚሰራ ሰው በ4 ሰዓት ውስጥ 346 ኬኮችን ሰራና ፕሮዳክቲቪቲው ፈልጉ ተባልና ሶ ይሄ ሰውዬ ሲሰራ ማሽን ይጠቀማል። ሶ ማሽን ፕሮዳክቲቪቲ ነው የምንሰራው ራይት፣ ማሽን ፕሮዳክቲቪቲ ነው። ስለዚህ ያመረተውን ፓስተሪ ምን ያህል ነው? 346 ነው። ይሄ 346 ምንድነው? አውትፑት ነው። ኢንፑቱ ምንድነው? በ4 ሰዓት ውስጥ በመጠቀም ራይት። ያ ማሽን በ4 ሰዓት ውስጥ 346 ኬኮችን ምን ያህል ያመርታል። ስለዚህ የዛ ማሽን ኢንፑት is 4 hour ታይምን ብቻ ወስደን የሰውየውን እንትን ሳንወስድ የሰውየውን የሰራበትን ሰውየው አሲስት ያደረገበትን ምናምን ከግምት ውስጥ ሳናስገባ የማሽን ፕሮዳክቲቪቲ ብቻ ካልኩሌት ስናደርግ it is productivity of a partial or single factor እንለዋለን። ስለዚህ the machines of productivity is number of pastries or cakes or outputs divided by times. Time is an input right for machine ለማሽን። ስለዚህ 346 ለ4 ስናካፍል 86.5 pastries or cakes per hour በሰዓት 86 ኬኮችን ከግማሽ ያመርታል። let's another example two no እዚህ ጋር ይላል two workers ለማለት ነው። two workers paints tables in furniture shop. so የፈርኒቸር ሾፕ ውስጥ ይቀባሉ ቀለም paints tables right ቀለም ይቀባሉ። if the worker paints 22 tables in 2 hours እንግዲህ እነዚህ ሁለቱ ሰራተኞች 22 ጠረጴዛ በ8 ሰዓት ውስጥ ቢቀቡ ፕሮዳክቲቪቲው ምን ያህል ይሆናል የሚለውን ነው። ስለዚህ እንግዲህ ሁለት ናቸው ወርከሮች 22ቱን በ8 ሰዓት ነው ቢቀቡ ተብሎ የታሰበው ፕሮዳክቲቪቲው ምን ያህል ነው ስንል ፓርሻል ፕሮዳክቲቪቲ ነው የምሰራው because of እነዚህ ላቦር ናቸው። የላቦር ፓርሻል ፕሮዳክቲቪቲን ካልኩሌት ስናደርግ ላቦር ፕሮዳክቲቪቲ is 22 tables is an output and divided by an input is only one input that is labor. How many? two workers. ስለዚህ 22 ቴብል ሲካፈል ሁለት ወርከሮች በ8 ሰዓት ነው የጨረሱት ቀለም ቀብተው። ስለዚህ 22 ሲካፈል በ16 1.375 tables per hour ፕሮዳክቲቪቲያቸው ሜጀር ስናደርግ ይሄ ይመጣል። sometimes we need to compute productivity as a ratio of output to a group of inputs. እንግዲህ አንዳንድ ጊዜ ፕሮዳክቲቪቲን ኮምፒውት ስናደርግ ሜጀር ስናደርግ አውትፑቱን ለግሩፕ ኦፍ ኢንፑት ሁሉንም ኢንፑት ሳይሆን አንዱንም ብቻ ሳይሆን አንዱንም ኢንፑት ሳንጠቀም ሁሉንም ኢንፑት ሳንጠቀም ግን ግሩፕ ኦፍ ኢንፑት ተጠቅመን that means ሙሉ አውትፑቱ 6 ከሆነ ለምሳሌ ሁለቱን ወይም ሶስቱን ወይም አራቱን ብቻ ኢንፑት ስንጠቀም ፕሮዳክቲቪቲያችን በዚህ ጊዜ መልቲ ፋክተር ፕሮዳክቲቪቲ ብለን እንጠራዋለን።
እንመለስና መልቲ ፋክተር ፕሮዳክቲቪቲ ማለት የምንጠቀመው ኢንፑት ሁለትና ከዚያ በላይ ሁሉንም ኢንፑት ሳንጠቀም አንድ ብቻ ኢንፑትም ሳንጠቀም ኢን ግሩፕ ፎርም ስንጠቀም ነው። ስለዚህ አውትፑት እንዳለ ነው ዲቫይድድ ባይ ላቦር ፕላስ ማሽን there are only two inputs እንጠቀመው or output divided by labors plus materials ይሄም ሁለት ኢንፑት ነው የተጠቀመው or output divided by labor plus capital plus energy ሶስት ኢንፑት ነው የተጠቀመው። ስለዚህ እንደዚህ አይነት ፕሮዳክቲቪቲ ሜጀር ስናደርግ መልቲ ፋክተር ፕሮዳክቲቪቲ እንለዋለን። ስለዚህ example for examples, let's say the output is worth $380 and labor and material costs are $168 and $98 respectively. So a multi-factor productivity measures of outputs of labor and material would be ስለዚህ ምንድነው እንግዲህ አንድ 382 አውትፑት አለን ዶላር። እንግዲህ ይሄን እንትን ለአውትፑቱን እንትን ለማለት የተጠቀምነው ማቴሪያል ኮስት አለን ላቦር ኮስት አለን። ሶ ላቦር ኮስቱ $168 ነው፣ ማቴሪያል ኮስቱ 98 ነው። ሶ ሁለቱን መልቲ ፋክተር ፕሮዳክቲቪቲ ሜጀር አውትፑት ኦፍ ላቦር ኤንድ ማቴሪያል እንግዲህ የላቦር እና የማቴሪያልን ተጠቅመን ፕሮዳክቲቪቲያችን ሜጀር እናረጋለን ነው የሚለን። ስለዚህ ስናረግ እንግዲህ አውትፑታችን $382 ነው ሲካፈል የሁለቱ ኢንፑት እንወስድና የሁለቱ ኢንፑት that means labors and machine እንደምርና 168 ሲደመር 98 አርገን 382 ሲካፈል ለሁለቱ ስናካፍል 1.436 ይመጣል። 1.436 this means multi factor productivity እንለዋለን። ስለዚህ ፕሮዳክቲቪቲ ምንድነው የሚለውን አየን። ፕሮዳክቲቪቲ ማለት measures of how efficiently inputs are being converted to output ነው ብለናል። in short productivity output divided by input ነው ብለናል። ስለዚህ ፕሮዳክቲቪቲ ሜጀር ስናደርግ ቶታል ፕሮዳክቲቪቲ ሜጀር ልናደርግ እንችላለን፣ ፓርሻል ወይም ሲንግል ፕሮዳክቲቪቲ ሜጀር ልናደርግ እንችላለን። that means one input መጠቀም ማለት ነው። መልቲ ፋክተር ፕሮዳክቲቪቲን ሜጀር ልናደርግ እንችላለን። ፕሮዳክቲቪቲ ሜጀር አረግን በኋላ ኢንተርፕሬቲንጉ ምን ይመስላል የሚለውን ኢን ሾርት በሆነ መንገድ እንየው። ፕሮዳክቲቪቲ ሜጀር አረግን። እንዴት አርገን ነው ኢንተርፕሬት የምናደርገው? ራይት እንዴት አርገን ነው ኢንተርፕሬት የምናደርገው? to interpret the meanings of productive measure it must be compared with similar productivity measure, right? ምንድነው ፕሮዳክቲቪቲን ሜጀር ካደረግን በኋላ ኢንተርፕሬት ለማድረግ የግድ ሁለት እና ከዚያ በላይ ሲሚላር ፕሮዳክቲቭ ሜጀር ያደረግናቸው ያስፈልጉናል። ካልሆነ አንድ ሰው ፕሮዳክቲቪቲው ጥሩ ነው ምንለው ከማን ጋር አወዳድረን ነው የሚል ጥያቄ አለ። ሁለት እና ከዚያ በላይ ፕሮዳክቲቪቲ ሜጀር ያደረግነውን ኢን ሲሚላር ማተር ያሉ ነገሮችን ኮምፔር በማድረግ ኢንተርፕሬት ማድረግ እንችላለን። ለምሳሌ አበበና ከበደ ስራ ቦታ ላይ ፕሮዳክቲቪቲያቸው ያበበ 2 ነው፣ የከበደ 1.5 ነው። በዚህ ጊዜ ለማወዳደር ሲምፕል ነው ራይት? ሲምፕል ነው። ስለዚህ ሁለት ያለው ፕሮዳክቲቪቲ it's good ነው ራይት? very good ነው። ያንኛው ደግሞ ከዚህኛው ያነሰ ነው። ግን አበበ ብቻ 1.5 ፕሮዳክቲቪቲ ሜጀር አድርገንለት ይሄን 1.5 ጥሩ ነው ወይም መጥፎ ነው ልንለው አንችልም። ራይት ልንራንች። ስለዚህ to interpret the meanings of productivity measure ካረግን በኋላ ሚኒንጉን ሜጀር ያደረግነው ሚኒንግ ኢንተርፕሬት ለማድረግ የግድ it must be compared with a similar productivity measure. Similar. For example, if one worker at pizza shop produce 17 pizzas in 2 hours, አንድ ሰራተኛ በሁለት ሰዓት ውስጥ 17 ፒዛን ፕሮዲዩስ ያደርጋል። So the productivity of that worker is 8.5 ፒዛ per hour. የዚህ ሰውዬ የፕሮዳክቲቪቲ 8.5 ፒዛ በሰዓት ያመርታል። ይሄ ፕሮዳክቲቪቲው ነው። ይሄ 8.5 ፒዛ ማምረቱ ፕሮዳክቲቪቲው ጉር ነው ወይም ባር ነው ልንል አንችልም። right? This number that means 8.5
pizzas per hour. This number by itself does not tell us very much, not tell detail. ይሄ ቁጥር 8.5 ኢንተርፕሬት ልናረጋው ብንፈልግ በጣም ብዙ ዲቴል የሆነ ኢንፎርሜሽኖች የሉትም። However, if we can compare it to the productivity of two other workers, እንግዲህ ከዚህኛው ውጭ ሌላ ሁለት ወርከሮች ፕሮዳክቲቪቲያቸውን ሜጀር ስናደርግ the first person, one who produced 7.2 pizzas per hour, another is 6.8 pizza per hour. እንግዲህ የመጀመሪያው ፐርሰን 8.5፣ ሁለተኛው ፐርሰን 7.2፣ ሶስተኛው ፐርሰን 6.8 ፒዛስ ፐር ሃወር ፕሮዲዩስ ያደርጋሉ። ፕሮዳክቲቪቲያቸው ይሄ ነው። it is much more meaningful than before, right? ከመጀመሪያው ይልቅ አሁን ላይ በጣም ሚኒንግፉል ይሰጠናል, right? we can see that the first worker is much productive than the other two workers. ስለዚህ 8.5 ፒዛ ፐር ሃወር ያመረተው ሰውዬ ከሌሎች ከ7.2 እና ከ6.8 ያመረቱት ሰዎች ምንድነው much more productive ነው, right? ስለዚህ ጀነራሊ ምን ማድረግ አንችልም፣ የአንድን ፕሮዳክቲቪቲ ሜጀር ብቻ አድርገን ፕሮዳክቲቪቲው ጉር ነው ኦር ባር ነው ልንል አንችልም። it must be compared with similar productivity measure ሚሊዮን ነው። ከዚህ ከ7.2 እና ከ6.8 ፒዛ ደግሞ 7 ፖይንት ፒዛ ፐር ሃወር ያለው it's greater productive than 6.8 ፒዛ ፐር ሃወር ካለው ማለት ነው። ስለዚህ ባጭሩ ኢንተርፕሬቲንጉ ይሄን ይመስላል። ሶ ዩኒት 2 በዚህ ጨርሰናል። ዩኒት 1ን በዚህ ጨርሰናል። ዩኒት 2 እለቅላችኋለሁ። እንግዲህ ሰብስክራይብ ያላደረጋችሁ ሁሌም እንደምንለው ሰብስክራይብ በማድረግ ይሄን ቻናል አሳድጉት። አመሰግናለሁ ስለነበረን ቆይታ በጣም አመሰግናለሁ። ዩኒት 1 ላይ ያልገባችሁ ጥያቄ ካለ እዚህ ኮሜንት ላይ ማስቀመጥ ትችላላችሁ ታች ላይ። ዩኒት 2 እስክንገናኝ መልካም ጊዜ ይሁንላችሁ።